ይህ ዶቼ ቬለ ነው። ዶቼ ቬለ ከመሃል አውሮፓ በየለቱ የሚያሰራጨውን ዝግጅት ማሰማት ይጀምራል። ጤና ይስጥልኝ፣ እንደምናመሻችሁ። ጥር 24 ነው ዛሬ 2010። አብራችሁን አምሹ። ከምሽቱ ስርጭት ጋር ነጋሽ መሐመድ ነኝ። ስርጭታችን በራዲዮ በ17800 ኪሎ ሄርዝ 16 ሜትር ባንድ እና በ15275 ኪሎ ሄርዝ 19 ሜትር ባንድ ይደመጣል። ሳተላይት በበድር 4 በ11996 ሜጋ ሄርዝ DWF2 26 ዲግሪ ኢስት ላይ ታገኙናላችሁ። ስርጭታችንን በቀጥታ ከድረገጻችን ወይንም DW አምሃሪክ በተባለው አፕሊኬሽን በተንቀሳቃሽ ስልክና ታብሌት መከታተል ይቻላል። በፌስቡክም DW አምሃሪክ በሚለው አድራሻ ስርጭታችንን በቀጥታ ማድመጥ ትችላላችሁ። ቀዳሚው ዝግጅት ሁሌም እንደምናደርገው የዓለም ዜና ነው። ዜናውን የሚለጥቀው የዜና መጽሔት ጥንቅራችን የአባይ ወንዝ የውሃ አጠቃቀም ውይይትንና የናይል ተፋሰስ ሀገራት ትብብርን አቋም የሚቃኘውን ዘገባ ያስቀድማል። ዜና መጽሔቱ የእስራኤል መንግሥት ስደተኞችን ለማስወጣት መወሰኑ የገጠመው ተቃውሞ፣ ኬንያም የአሸባብ ጥቃትና የፖለቲካ ውዝግብ፣ የመላው አፍሪካ የደስታ በሽታ መከላከያ ማዕከል መከፈት፣ የአውሮፓ ህብረት ለፍልስጤም የሚሰጠው ድጋፍ ያልናቸውን ርዕሶች ያስተነትናል። ሳምንታዊው የባህል መድረክ ዝግጅታችን ባለፈው ሳምንት ያረፈውን ደቡብ አፍሪካዊ የጃዝ ሙዚቃ ተጫዋች ሂው ማሴኬላን ይዘክራል። ከዓለም ዜናን ጀምር የዕለቱ ተረኛም ተስፋለም ወልደየስ ያሰማናል። ዋና ዋና ርዕሶቹን አስቀድማለሁ። በኦሮሚያ ክልል በአዳማ ከተማ ዛሬ በጸጥታ ኃይሎችና በነዋሪዎች መካከል በተፈጠረ ግጭት 3 ሰዎች መቁሰላቸውን ነዋሪዎች ለዶይቼ ቬለ ተናገሩ። ግጭቱ የነበረው ከከተማይቱ ወደ አሰላ በሚወስደው መንገድ መውጫ ላይ ባለችው ቦኬ በተባለች መንደር እንደነበር ገልጸዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ እስራኤል በአስር ሺዎች የሚቆጠሩ አፍሪካውያን ስደተኞችን ከሀገር ለማስወጣት ማቀዷን ተቹ። ኤርትራ ስደተኞችን ለመመዝገብ ሐሳብ እስራኤል አሻፈረኝ ማለቷንም ተናግረዋል። የጀርመን ምክር ቤት አባላት ስደተኞችን ከቤተሰቦቻቸው ጋር መልሶ ማገናኘት ላይ ተጥሎ የነበረው እገዳ እንዲነሳ ተስማሙ። ምክር ቤቱ ዛሬ ድምጽ የሰጠበት ህግ ሙሉ የጥገኝነት ዕውቅና ያላገኙ ስደተኞች የቅርብ ዘመዶቻቸውን ከመጪው ነሐሴ ጀምሮ ወደ ጀርመን እንዲያመጡ ያስችላቸዋል። ዜናው በዝርዝር። በኦሮሚያ ክልል በአዳማ ከተማ ዛሬ በጸጥታ ኃይሎችና በነዋሪዎች መካከል በተፈጠረ ግጭት 3 ሰዎች መቁሰላቸውን ነዋሪዎች ለዶይቼ ቬለ ተናገሩ። ግጭቱ የተቀሰቀሰው ህገወጥ የተባሉ ቤቶች ለማፍረስ ሲሞከር ነው ተብሏል። ስማቸው እንዳይገለጽ የጠየቁ አንድ የከተማይቱ ነዋሪ ግጭቱ ዛሬ ከጧቱ 3 ሰዓት ጀምሮ እስከ 5 ሰዓት ገደማ መቆየቱን ተናግረዋል። ግጭቱ የነበረው ከከተማይቱ ወደ አሰላ በሚወስደው መንገድ መውጫ ላይ ባለችው ቦኬ በተባለች መንደር እንደነበር ገልጸዋል። የአካባቢው ነዋሪዎች ወደዚያ የሚያሳልፈውን መንገድ በድንጋይ ቢዘጉትም የኦሮሚያ ፖሊሶችና የመከላከያ ሰራዊት አባላት ወደ ስፍራው ገብተዋል ብለዋል። ተደጋጋሚ የጥይት ተኩስ ሲሰማቸው እንደነበር ለዶይቼ ቬለ ተናገሩት እኚሁ ነዋሪ የግጭቱን አነሳስና ደረሰ ያሉትን ጉዳት እንዲያስረድተዋል። የህገ ወጥ ቤቶች እናፈርሳለን በሚል ነገር ነበረ ከህዝቡ ጋር የተጋጩት ወደ ቦኩ የሚባል አካባቢ ማለት ነው ነገሩ የተከሰተው እና ህዝቡ አታፈርሱም እና እናፈርሳለን በሚል ነገር ነው ጭቅጭቅ የተነሳው እና ብዙ ቶክስም ነበረ ችግር ነበረ 3 ሰዎች ተመቷል ህይወታቸውን ግን ማለፍ አለማለፉን ማረጋገጥ አልቻልኩም እንጂ መመታታቸውን በቅርበት እኔም ሰምቻለሁ። በቦኮ ከሁለት ወር በፊት ተመሳሳይ ግጭት ተቀስቅሶ እንደነበር ነዋሪው ተናግረዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ እስራኤል በአስር ሺዎች የሚቆጠሩ አፍሪካውያን ስደተኞችን ከሀገር ለማስወጣት ማቀዷን ተቹ። እስራኤል ስደተኞቹ ከሀገሯ ለመውጣት ከተስማሙ ልትሰጣቸው ቃል ከገባችላቸው የገንዘብ መጠን በላይ ይገባቸዋል ብለዋል። ፕሬዝዳንት ኢሳያስ በኤርትራ መንግስት ድረ ገጽ በወጣው ቃለ ምልልሳቸው የሀገራቸውና የሱዳን ስደተኞች እስራኤል ለመድረስ ለአሸጋጋሪዎች ከፍተኛ ዋጋ እንደሚከፍሉ ጠቁመዋል። በትውልድ ሀገራቸው አዲስ ህይወት ለመጀመር ተመጣጣኝ ካሳ ያስፈልጋቸዋል ያሉት የኤርትራው ፕሬዝዳንት እነዚህ ስደተኞች የሚገባቸው ወደ $50,000 አካባቢ ነው ብለዋል።
ወደ ሀገራቸው ለመመለስ የሚፈልጉቱ ያንን የማድረግ ሙሉ መብት እንዳላቸውም ተናግረዋል። ኤርትራ ወደ 20 ሺህ የሚጠጉትን ስደተኞች ለመመዝገብ ሐሳብ በታቀርብም እስራኤል አሻፈረኝ ማለቷንም በቃለ ምልልሳቸው አንስተዋል። በርካታ ኤርትራውያን በፕሬዝደንት ኢሳያስ መንግስት ሚደርስባቸውን አፈና በመሸሽ ሀገር ጥለው እንደሚሰደዱ አሶሲየትድ ፕሬስ አስታውሷል። ወንድ ኤርትራውያን ከባርነት ያልተናነሰ ወታደራዊ አገልግሎት እንዲሰጡ እንደሚገደዱ ያወሳው ዘገባው ከዚያም ልጠው የጡት ወደ ሀገራቸው መመለስ እንደማይችሉ እንደሚናገሩ አትቷል። ፕሬዝደንት ኢሳያስ ግን ኤርትራውያን ስደተኞች በውጭ ሀገር የትጥቅ ትግል እንዲያካሄዱ ማባቢያ እንደሚቀርብላቸው፣ ነገር ግን ይህ የአመጽ እቅድ ሲከሽፍ ስደተኞቹ ሸክም ወደ መሆን መሸጋገራቸውን በቃለ ምልልሳቸው ተናግረዋል። የኬንያ ከፍተኛ ፍርድ ቤት በሀገሪቱ ያሉ 3 መገናኛ ብዙሃን በባለ ስልጣናት አማካኝነት የተቋረጠባቸውን ስርጭት መልሰው እንዲጀምሩ ውሳኔ አሳለፈ። የዜና ማሰራጫዎቹ ባለፈው ማክሰኞ ስርጭታቸው እንዲቋረጥ የተደረገው የተቃዋሚ መሪው ራይላ ኦዲንጋን የማስመሰያ ባለ ሲመት በቀጥታ ያስተላለፉ ባለበት ወቅት ነው። የኬንያ ባለ ስልጣናት እርምጃ የፕሬስ ነጻነትን የጣሰ ነው በሚል ከፍተኛ ውግዘት ሲደርስበት ቆይቷል። የሀገሪቱ ከፍተኛ ፍርድ ቤት ዳኛ ቻቻ ማዊታ የመንግስት እርምጃ ለሁለት ሳምንት ታግዶ እንዲቆይ ያዘዙት በአንድ አራማጅ ወይም አክቲቪስት የቀረበውን የተቃውሞ ማመልከቻ ለመመልከት በሚል ነው። ኦኪያ ኦማታታ ኦኬቲ የተሰኙት አራማጅ የመገናኛ ብዙሃኑ ስርጭት መቋረጥን በዘፈቀደ የተፈጸመ ተመጣጣኝ ያልሆነ ጨቋኝና ምክንያት የለሽ ሲሉ ለፍርድ ቤት ባስገቡት ማመልከቻ ተቃውመውታል። ስርጭታቸው እንዲቋረጥ ከተደረገባቸው ቴሌቪዥን ጣቢያዎች መካከል አንዱ የሆነው የኤንቲቪ ጣቢያ ዋና ስራ አስኪያጅ ሊኑስ ካይካይ እርምጃውን ኮንነዋል። This is a very unfortunate situation. It doesn't sit well with the story of our country. ይህ በጣም አሳዛኝ ነው። ከሀገራችን ተረካ አብሮ የማይሄድ ነው። የኛ የመገናኛ ብዙሃን የተነቃቃና ነጻ ነው። ዲሞክራሲያችንም እንደዚያው ነው። ቀድሞ የነበረው በጣም የተነቃቃ ሁኔታ ነው። አሁን እያየን ያለነው በጣም እንግዳ የሆነ ነገር ነው። በመላ ሀገሪቱ ከ70 እስከ 80 በመቶ ተመልካች ያላቸው 3 ነጻ የቴሌቪዥን ጣቢያዎች ስርጭታቸው ተቋርጧል። ይህ ጥሩ ነገርን አያሳይም። ከኤንቲቪ ሌላ ሲቲዝን እና ኬቲኤን የተባሉ የግል ቴሌቪዥን ጣቢያዎች ስርጭታቸው ተቋርጧል። የኬንያ የአርታዮች ማህበር ባወጣው መግለጫ እንደጠቆመው የሀገሪቱ ፕሬዝዳንት ኡሁሩ ኬንያታ ባለፈው አርብ የመገናኛ ብዙሃን ኃላፊዎችን በሰበሰቡበት ወቅት ኦዲንጋ የጠሩትን በዓለ ሲመት የሚያሰራጭ ማንኛውም የቴሌቪዥን ጣቢያ ስርጭቱ እንደሚቋረጥ ዝተው ነበር። ይህ ዶይቸ ቬለ ነው። የደቡብ ሱዳን አማጽያን በቀጣይ ቀናት በኢትዮጵያ የሚካሄደው የሰላም ውይይት ከከሸፈ የሽምቅ ውጊያ እንደሚጀምሩ ዛቱ። አማጽያኑ ማስጠንቀቂያውን የሰጡት የመንግስት ኃይሎች ወደ ጠንካራ ይዞታዎቻቸው እየገሰገሱ ባሉበት በአሁኑ ወቅት ነው። የአማጽያኑ ምክትል አዛዥ ጄምስ ኦቴንግ በጫካ ውስጥ ሆነን በደፈጣና በተለዋዋጭ ስልት በመጠቀም ውጊያችንን እንቀጥላለን ሲሉ በኢትዮጵያ ድንበር ላይ በመትገኛው አኮቦ ከተማ ለአሶሲየትድ ፕሬስ ተናግረዋል። ከጎርጎሮሳዊ 2013 ጀምሮ አላባራ ባለው የደቡብ ሱዳን የእርስ በርስ ጦርነት በአስር ሺዎች የሚቆጠሩ መሞታቸውና በሚሊዮኖች የሚቆጠሩ ተፈናቅለዋል። ከአማጽያኑ የመጨረሻ ጠንካራ ይዞታዎች አንዷ በሆነችው አኮቦ የመንግስት ኃይሎች የከፈቱትን ጥቃት ሸሽተው ከተበከተማይቱ የሰፈሩ በርካታ ቤተሰቦችን የአሶሲየትድ ፕሬስ ዘጋቢ ተመልክቷል። ከአምስት ቀን በፊት የመንግስት ኃይሎች መንደሯን ሲያጠቁ ከሁለት ልጆቿ ጋር መለያየቷን የምትናገረው ኛያኩም ወል ምናልባትም ሞተው ይሆናል ብላለች እንባዋን እየታገለች። የሳልቫኪር መንግስት ማንኛውም የሰው ፍጡር ከያዙ ከመግደል ወደ ኋላ አይሉም ስትል አክላለች። የእርዳታ ሰራተኞች ከጥር ወር መጀመሪያ አንስቶ በየቀኑ ወደ 100 የሚጠጉ ሰዎች ወደ አኮቦ እንደሚመጡ ገልጸዋል። የአካባቢው ባለስልጣናት የአኮቦ ከተማ ቀጣይ የጥቃት ኢላማ እንዳትሆን ሰግተዋል። የጀርመን ምክር ቤት ቡንደስታግ አባላት ስደተኞችን ከቤተሰቦቻቸው ጋር መልሶ ማገናኘት ላይ ተጥሎ የነበረው እገዳ እንዲነሳ ተስማሙ። የቤተሰብ መልሶ ማገናኘት የሕግ ረቂቅ መራሒተ መንግስት አንጌላ ሜርክል አዲስ መንግስት ለመመስረት ለሚያደርጉት ጥረት አንድ ምርታ ነው ተብሎለታል። የጀርመን ምክር ቤት ዛሬ ድምጽ የሰጠበት ህግ ሙሉ የጥገኝነት ዕውቅና ያላገኙ ስደተኞች የቅርብ ዘመዶቻቸውን ከመጪው ነሐሴ ጀምሮ ወደ ጀርመን እንዲያመጡ ያስችላቸዋል። በዚህ መሰረት በጀርመን ካሉ ተገን ጠያቂዎች ጋር ቀጥታ ዝምድና ያላቸው 1000 ተጨማሪ ስደተኞች በየወሩ ወደ ጀርመን እንዲገቡና እንዲሰፍሩ ይፈቀድላቸዋል ተብሏል። የጀርመን የሀገር ውስጥ ጉዳይ ሚኒስትር ቶማስ ዴ ሚዚየር ለምክር ቤቱ አባላት ተከታዩን ብለዋል።
Die Aussetzung des Familiennachzugs wird bis zum 31. Juli dieses Jahres verlängert. ቤተሰቦችን መልሶ ማገናኘቱ እስከዚህ ዓመት ሐምሌ 24 ድረስ ይቀጥላል። ከሐምሌ 25 ጀምሮ በተደጓሚ ጥበቃ ስር ላሉት ከቤተሰቦች ጋር መልሶ የማገናኘት መብት አይኖርም። በዚህ ምትክ በሚንጀምረው በወር 1000 ሰዎች በሚለው ማዕቀፍ ውስጥ ከቤተሰቦቻቸው ጋር መልሶ የመገናኘት እድል ይኖራቸዋል። ለልዩ አስቸጋሪ ጉዳዮች የተቀመጡ ደንቦች ግን ከማቀፉ ጋር ሳይቀላቀሉ በነበሩበት ይቀጥላሉ። በሜርክል የክርስቲያን ዲሞክራቶች ፓርቲ ሲዲዩ እና በሶሻል ዲሞክራቲክ ፓርቲ ኤስፒዲ ቀረበው ህግ 376 ለ248 በሆነ ድምጽ ጸድቋል። በቤተሰብ መልሶ ማገናኘት ላይ እግዱ የተጣለው በጎርጎሮሳዊ መጋቢት 2016 ሲሆን እስከፊታችን መጋቢት ጸንቶ ይቆይ ነበር። በዛሬው ውሳኔ መሰረት እግዱ ለተጨማሪ 4 ወራት ይራዘማል። የስፓኝ ግዛት የሆነችውን ካታሎኒያን ለመገንጠል ተንቀሳቅሰዋል በሚል የታሰሩ 3 የግዛቲቱ ባለስልጣናት ጉዳያቸውን ወደ ተባበሩት መንግስታት ድርጅት እንደሚወስዱት ጠበቆቻቸው አስታወቁ። ከባለስልጣናቱ መካከል የካታላን ምክትል ፕሬዚደንት ኦሪዮል ጁን ኩዌራ ሲገኙበታል። ጠበቃ ቤን ኤመርሰን ለሮይተርስ እንደተናገሩት ጉዳያቸው የሚቀርበው በተባበሩት መንግስታት ስር የዘፈቀደ ስርን ለሚመለከተው ቡድን ነው። ስፔን እነርሱን ማሰሯ ለሰብአዊ መብቶች ስድብ ነው። ይህ የተቀነባበረው የካታላን ህዝቦች የፖለቲካ ተወካይነት ሚናቸውን እንዳይወጡ ለማድረግ ነው ብለዋል ጠበቃው። ይህ ጉዳይ የተባበሩት መንግስታት በካታላን ነጻነት ላይ ዳኝነት እንዲሰጥ ስለመጠየቅ አይደለም። ነገር ግን መንግስታት የፖለቲካ ተቃውሞን በዘፈቀደ ስር ማፈን እንደማይችሉ የተባበሩት መንግስታት ድጋሜ ማረጋጋጫ ለማግኘት ነው ሲሉ ኤመርሰን ጨምረው አስረድተዋል። ጠበቃው ስፓኝ እነዚህ ሰዎች መልቀቅ ይኖርባታልም ብለዋል። ምክትል ፕሬዝዳንት ጆን ኩዌራስ የካታሎኒያ ግዛት ከስፓኝ ለመገንጠል ባለፈው ህዳር ወር ላካሄደችው ህዝበ ውሳኔ ቁልፍ ሚና ተጫውተዋል። ከርሳቸው ጋር ጉዳያቸው ለተባበሩት መንግስታት የሚቀርበው ሁለት ግለሰቦች የተገንጣይ ቡድኖችን ይመሩ የነበሩ ናቸው። ይህ ዶይቸ ቬለ ነው። ዜናውን ከማብቃታችን በፊት ዋና ዋና ርዕሶቹን በድጋሚ። በኦሮሚያ ክልል በአዳማ ከተማ ዛሬ በጸጥታ ኃይሎችና በነዋሪዎች መካከል በተፈጠረ ግጭት 3 ሰዎች መቁሰላቸውን ነዋሪዎች ለዶይቸ ቬለ ተናገሩ። ግጭቱ የተቀሰቀሰው ህገወጥ የተባሉ ቤቶች ለማፍረስ ሲሞከር ነው ተብሏል። የኤርትራ ፕሬዝዳንት ኢሳያስ አፈወርቂ እስራኤል በአስር ሺዎች የሚቆጠሩ አፍሪካውያን ስደተኞችን ከሀገር ለማስወጣት ማቀዷን ተቹ። የደቡብ ሱዳን አማጽያን በቀጣይ ቀናት በኢትዮጵያ የሚካሄደው የሰላም ውይይት ከከሸፈ የሽምቅ ውጊያ እንደሚጀምሩ ዛቱ። ዜናው በዚሁ ተጠቃሏል። ሰላም። የዓለም ዜና ተስፋ ለሞልደየስ ነበር ያሰማን። የዜና መጽሔት ጥንቅራችን ነው ተከታዩ። የዜና መጽሔት ለዛሬው የአባይ ወንዝ የውሃ አጠቃቀምና የናይል ትብብር ሀገራት ውሳኔ፣ የስደተኞችን ለማባረር የእስራኤል መንግስት ያሳለፈው ውሳኔና የገጠመው ተቃውሞ፣ ኬንያም የገጠማት የጸጥታ ችግር፣ የመላው አፍሪካ የደስታ በሽታ ክትባት ማዕከል በደብረ ዘይት መከፈት፣ የፍልስጤም ለጋሽ ሀገራት ጉባኤ በብራሰልስ ያልናቸውን ርዕሶች ያስተነትናል። በዚሁ ቅደም ተከተል ይሰማሉ። የግብጽ፣ የሱዳንና የኢትዮጵያ መሪዎች በቅርቡ ስለ አባይ ወንዝ የውሃ አጠቃቀም ያደረጉትን ውይይት የናይል ተፋሰስ ሀገራት ትብብር እንደሚደግፈው አስታወቀ። የትብብሩ የበላይ ኃላፊ ኢኖሰንት ናትባና ለዶቸ ቬለ እንደነገሩት ብዙ ሀገራት በሚጋሩት ወንዝ ላይ መግባባት እንጂ ግጭት ዋጋ የለውም። ኢትዮጵያም ግብጽና ሱዳን ተቋርጦ የቆየውን ውይይት ዳግም መጀመራቸው ተጠናክሮ ሊቀጥል ይገባል ብለዋልም ኃላፊው። በሶስቱ ሀገራት የሶስትዮሽ ውይይትና ድርድር ላይ ትብብሩ እስካሁን ምንም ቀጥተኛ ተሳትፎ እንደሌለው ኃላፊው ገልጸው፣ በውሃ ሀብት ልማት አስተዳደርና ፍትሐዊ አጠቃቀምን በተመለከተ ግን የቴክኒክ ድጋፍ ከተጠየቀ አስፈላጊውን ሁሉ እንደሚያደርግ አስታውቀዋል። ዝርዝሩን እንዳልካቸው ፈቃደ እንደሚከተለው አጠናቅሮታል።
ሶስቱ የተፋሰሱ ምስራቃዊ ክፍለ ሀገራት ኢትዮጵያ በመገንባት ላይ ባለችው ታላቁ የህዳሴ ግድብ ምክንያት በመሃላቸው በተፈጠረው አለመግባባት ዙሪያ ተወያይተው ልዩነታቸውን ለማጥበብና የጋራ መግባባት ላይ ለመድረስ ተቋርጦ የነበረውን ድርድር ዳግም ጀምረዋል። ሰሞኑን አዲስ አበባ ውስጥ በተካሄደው 30ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ የተካፈሉት የሶስቱ ሀገራት መሪዎች ባለፈው ሰኞ በግድቡ ዙሪያ የተፈጠረውን አለመግባባት በድርድር ለመፍታት ጥናትና ክትትል የሚያደርግ ከሶስቱም ሀገራት የተውጣጣ ጊዜያዊ ኮሚቴ እንዲዋቀር ከስምምነት ላይ ደርሰዋል። የኢትዮጵያ የውጭ ጉዳይ ሚኒስቴር በመግለጫው እንዳስታወቀው ቀሪ ልዩነቶቻቸውን ለማጥበብና ዘላቂ መፍትሄን ለማፈላለግ ዳግመኛ ተገናኝተው ለመምከር ቀጠሮ ይዘዋል። ከዚህም ሌላ መሪዎቹ ትብብራቸውን ለማጠናከር ሶስቱ ሀገራትን ያቀፉ የጋራ የመሰረተ ልማት መዋቅሮችን ለመዘርጋት የሚያስችል እቅድ ለመንደፍ መስማማታቸውንም መግለጫው ያብራራል። ከውይይቱ በኋላ የሱዳኑ የውጭ ጉዳይ ሚኒስትር ኢብራሂም ጋሃንዶር ለሱዳን ትሪቡን በሰጡት ቃለ መጠይቅ ሶስቱ ሀገራት ለሀገራቸውና ለህዝባቸው በሚጠቅም እንዲሁም የልማት መርሃ ግብሮቻቸውንና የምጣኔ ሀብት ውህደታቸውን በሚያጠናክሩ ጉዳዮች ዙሪያ የጋራ መግባባት ላይ መድረሳቸውን ተናግረዋል። ኢትዮጵያ የምትገነባው ግድብ ለሶስቱም ሀገራት ጠቀሜታ ይሰጣል የሚሉት የሱዳን የውጭ ጉዳይ ሚኒስትር ያም ቢሆን በግብጽና ሱዳን የውሃ ድርሻ ላይ ተጽዕኖ ማሳደር የለበትም ባይ ናቸው። የናይል ተፋሰስ ትብብርን የመሰረቱት አስሩ ሀገራት በበኩላቸው የአባይ ወንዝን የጋራ ፍትሐዊ አጠቃቀምን በተመለከተ በምክር ቤት ደረጃ አንድ ረቂቅ ህግ አቅርበዋል። ምንም እንኳን ግብጽና ሱዳን ረቂቅ ህጉን ለመፈረም ፍላጎት ባያሳዩም በስድስቱ ፈራሚ ሀገራት አብላጫ ድምፅ ህጉ ገዢ ሆኖ ተግባራዊ እንዲሆን ግፊቱ ቀጥሏል። አለመግባባት ለማንም አዋጭ አይደለም የሚለው የናይል ተፋሰስ ሀገራት ትብብር ቡድን አሁን ሶስቱ ሀገራት በግድቡ ምክንያት የሻከረ ግንኙነታቸውን ለማሻሻልና የሰላም ውይይቱ እንዲቀጥል የጀመሩትን ጥረት ሙሉ በሙሉ እንደሚደግፈው ገልጿል። የትብብሩ ዋና ዳይሬክተር ኢኖሰንት ንታባን በስልክ እንደገለጹልን ገለልተኛ አቋም ያለው ቡድኑ ሀገራቱ እስካሁን በሚያካሂዱት የሶስትዮሽ ውይይት ላይ ቀጥተኛ ተሳትፎ ባይኖረውም እንዲህ አይነቱ ድርድር በቀጠናው የሰፈነውን ውጥረት አስወግዶ ሰላምንና ልማትን ለማፋጠን ጠቃሚ ፋይዳ ስለሚኖረው ከፍተኛ ትኩረትና ድጋፍ ሊሰጠው ይገባል ብለዋል። The mechanism bringing together the three countries. ሶስቱ ሀገራት በግድቡ ዙሪያ ያላቸውን አለመግባባት በጠረጴዛ ዙሪያ ለመፍታት የጀመሩት ውይይት እጅግ ጠቃሚና የሚደገፍ ነው። ጥቅሙ ለሶስቱ ወገኖች ብቻ ሳይሆን ለአካባቢው ሀገራት መጨመር ነው። ተደራዳሪዎቹ የሀገራቸውን ልማት እንዲያፋጥኑና በቀጣናውም የተረጋጋ ሰላምን ለማስፈን የጎላ ሚና ስለሚኖረው በጎ ጅማሮ ነው። ኢትዮጵያን ጨምሮ 9 አባል ሀገራትንና ኤርትራን በታዛቢነት አካቱ የተመሰረተው የናይል ተፋሰስ ሀገራት ትብብር እንደ አውሮፓውያን አቆጣጠር ከ1999 ዓ.ም ጀምሮ በውሃ ሀብት ልማት አስተዳደርና በሀገራቱ መካከል የናይል ውሃ ፍትሐዊ አጠቃቀምን ለማገዝ የሚረዱ ረቂቅ ህጎችን በማዘጋጀት ልዩ ልዩ የቴክኒክ ስራዎችን ሲያከናውን መቆየቱን የትብብሩ ዋና ዳይሬክተር ኢኖሰንት ንታባን ያስረዳሉ። አሁን የተጀመረው ጥረት ይሳካል የሚል እምነት ያላቸው ኃላፊው ምንም እንኳን ትብብሩ ኢትዮጵያ፣ ግብጽና ሱዳን በሚያካሄዱት የሰላም ውይይት እስካሁን ቀጥተኛ ተሳትፎ ያልነበረው ቢሆንም ለስኬቱ በማንኛውም ጊዜ ድጋፍ ከተጠየቀ በድርድሩ ለመሳተፍም ሆነ የቴክኒክ ድጋፍ ለማድረግ ዝግጁ መሆኑን ነው የገለጹልን። እኔ አሁን የተጀመረው ውይይት ይሳካል የሚል እምነት ነው ያለኝ። በዚህ አጋጣሚ የናይል ተፋሰስ ሀገራት ትብብር በማንኛውም ጊዜ በውይይቱ ላይ እንዲሳተፉ ጥያቄና ግብዣ ከቀረበለት ለመሳተፍ ዝግጁ ነን። ኢትዮጵያ በአባይ ወንዝ ላይ የጀመረችው የልማት ስራ ለግብጽ ራስ ምታት ሆኖባታል። በተለይም የህዳሴው ግድብ ግንባታ የውሃውን መጠን ይቀንስብኛል የሚል ስጋት ያሳደረባት ግብጽ በውሃው ላይ ያላትን ተፈጥሯዊ መብትና ጥቅም ለማስጠበቅ የሞት ሽረት ትግል እንደምታደርግ በተደጋጋሚ ስትገልጽ ቆይታለች። በአንጻሩ ኢትዮጵያን የአውሮፓውያን አቆጣጠር በ2012 ዓ.ም መገንባት የጀመረችውና 6000 ሜጋዋት ኃይል ያመነጫል ተብሎ የታሰበው ታላቁ የህዳሴ ግድብ 65% መጠናቀቁን የኢትዮጵያ መንግስት አስታውቋል። እንዳልካቸው ፍቃድ ያጠናቀረው ዘገባ ነበር። የእስራኤል መንግስት በሺዎች የሚቆጠሩ የኤርትራና የሱዳን ስደተኞችን ወደ የሀገራቸው ለመመለስ ተዘጋጅቷል። እስራኤል ሀገሯ የሚገኙትን ብቻ ሳይሆን ከኢትዮጵያ ጨምሮ አዲስ የሚገቡ ስደተኞችንም ወደ የሀገራቸው እየመለሰች መሆኑ እየተነገረም ነው። የእስራኤልን እቅድ የሚቃወሙ ወገኖች እንደሚሉት አብዛኛው የህብረተሰብ ክፍል በስደተኞቹ መባረር አይስማማም። መርጋዮናስ ተከታዩን ዝርዝር ዘገባ አጠናቅሯል። የእስራኤል መንግስት በሺዎች የሚቆጠሩ የአፍሪካ ስደተኞችን ወደ አገራቸው ለመመለስ ዝግጅት ላይ ናት። የእስራኤል እቅድ በዓለም አቀፉ ማህበረሰብ እየተተቸ ነው።
ከዚህ ሌላ በእስራኤል ውስጥም ለዘብተኛ ከሆነው የማህበረሰቡ ክፍል እንዲሁም ከተባባሪያቸው አይሁድ አሜሪካውያን በኩል ያልተጠበቀ ትችት እንዳጋጠመው አሶሺየትድ ፕሬስ ዘግቦታል። የነሱ መከራከሪያ ነጥብ በሁለተኛ ዓለም ጦርነት በአይሁዶች ላይ ከተፈጸመው ጭፍጨፋ በኋላ የተመሰረተችው እስራኤል ተገን ለሚያሻቸው ስደተኞች ጀርባዋን መስጠት የለባትም የሚል ነው። ባውኑ ግዜ ስደተኞቹ ይውጡ አይውጡ በመለው ጉዳይ ላይ የእስራኤል ማህበረሰብ መከፋፈሉን የዶችቬሌ የእስራኤል ወኪል አቶ ዘናኔ መኮንን ይናገራሉ። ቢያንስ ቢያንስ በማህበረሰቡ ውስጥ ተከፋፍለውታል የሚል ሁኔታ አለ። ለምሳሌ ደቡብ ቴላቪቭና ሌሎች ቴላቪቮቹ የደቡብ ቴላቪቮቹ ህዝቡ እንዲወጣ ይፈልጋሉ፣ ሌላው ደግሞ እንዳይወጣ ይፈልጋል። ማንኛው ምንድነው የፖለቲካ ውሳኔ ነው፣ የፖለቲካና የፍርድ ቤት ውሳኔ ነው። ትልቁ ነገር ከአሜሪካን የሚመጣው አይደለም፣ ከአሜሪካን አካባቢ ላይ የሚመጣው ሳይሆን እዚህ ያለው ተጽዕኖ ነው። ለምሳሌ አሁን በቅርቡ ትናንትና ማለት ይችላልው ትልቁ ራብ ስደተኞቹ መውጣት አለበት። እኛ ቅድሚያ መስጠት ያለብን ከዚህ ከሁለተኛ ዓለም ጦርነት በኋላ እንኳን የተረፉትን አይሁዳን የተዘጋጅተው እነሱን እንኳን በደንብ ፕሮቴክት አላደረግንም ነው አንደኛው። ሌላው የፖለቲካ ውሳኔው ምንድነው መሰለ፣ ፍልስጤሞች አሉ፣ አሁን የጋዛ ችግሮች አሉ። ስለዚህ እነዚህ ሰዎች ሲወጡ ፍልስጤሞቹ ወደዚህ መጥተው እንዲሰሩ የሚል ነገር አለ። ና ወደዚህ ሀገር የሚገቡት ሁሉ በህጋዊ መሆን አለበት ነው። እነዚህ ከወጡ በኋላ ምን ይደረጋል ነው። አሁን ያለው ሁኔታዎች የሚታዩት ምንድነው፣ ከዚህ ከፊሊፒን ሰራተኞች ይመጣሉ፣ የጆርዳን ሰራተኞችም ይመጣሉ፣ ወደዚህ ኤላት ማለት የወደብ ከተማ አካባቢ ላይ ያሉ። ከዚህ ይሄ የፖለቲካ ውሳኔ መሆኑን ነው የምናየው። እስራኤል ውስጥ ከመኖሩ ስደተኞች ከኤርትራና ከሱዳን የመጡት በዚህ እቅድ እንደሚጠቃለሉ ዘገባዎች ያመለክታሉ። ለስደተኞቹ መብት የሚሟገት ሆትላይን ፎር ሬፊጂስ ኤንድ ሚግራንትስ የተሰኘው ቡድን የእስራኤል መንግስት ለእያንዳንዳቸው $5,000 በመስጠት 40,000 ስደተኞችን ወደ ሩዋንዳ እንደሚልክ ባወጣው መግለጫ አስታውቋል። የቡድኑ ቃል አቀባይ ድሮር ሳዶት ተገን ጠያቂ የሱዳንና የኤርትራ ስደተኞችን የእስራኤል መንግስት ስደተኞች ብሎ ከመጥራት ሰርጎ ገቦች እንደሚላቸው ለዶችቬሌ ገልጿል። ስደተኞች አይውጡ ሲሉ የሚሟገቱ የህብረተሰብ ክፍሎች አቋም ተስፋ ሰጪ መሆኑን የተናገሩት ድሮር ሳዶት ከህብረተሰቡ አመዛኙ ስደተኞቹ መቆየታቸውን እንደሚደግፉ ነው የገለጹት። አዎ፣ በማህበረሰቡ ውስጥ በዚህ ጉዳይ ላይ ክፍፍሎች አሉ። ግን ስደተኞቹ ከእስራኤል እንዲወጡ በዋነኛነት እየነዛ ያለው የእስራኤል መንግስት እንጂ ማህበረሰቡ አይደለም። ስደተኞቹ እዚህ ሀገር ውስጥ ከአስርት ዓመታት በላይ ኖረዋል። ግን መንግስት በተቻለው መጠን እንደ ወንጀለኞች ይቆጥራቸዋል። በእስራኤል ውስጥ ያለው አብዛኛው ማህበረሰብ እውነት ለመናገር እነዚህ ስደተኞች እንዲሄዱ አይፈልግም። የኤርትራና የሱዳን ስደተኞች እንዲወጡ ዝግጅት እየተደረገ ባለበት በአሁኑ ወቅት ከኢትዮጵያ ሌሎች ስደተኞች ወደ እስራኤል ለመግባት እንደሚሞክሩ አቶ ዘናኔ ያስረዳሉ። ስደተኞቹ የኤርትራና የሱዳን እየወጡ ባለበት ሁኔታ በጣም የሚያሳዝነው የኢትዮጵያ ስደተኞች ደግሞ እየመጡ ነው። አሁን አደጋው ምንድን ነው መሰለ፣ እድሜያቸው በጣም አነስተኛ ስለሆነ አሁን እንደሰማው 200,000 300,000 ወደ 400,000 ኢትዮጵያ ብር እየከፈሉ ነው አሉ። በተለያየ መንገድ የሚመጡ ሰዎቹ እነዚህ ከመጡ በኋላ እድሜያቸው ለጋ ስለሆነ ገና ኤርፖርት ላይ ወደ ውስጥ ሳይገቡ ወደ ሀገራቸው እንዲመለሱ የሚደረግበት ሁኔታ አለ። ይሄ በጣም አሳዛኝ የሆነ ሁኔታ ነው። አንድ በኩል የሱዳንና የኤርትራን ስደተኞች ወደ ተለያየ ሀገር እንዲመለሱ ሲደረግ፣ እንደገና ደግሞ አንዳንድ የኢትዮጵያ ስደተኞች ወጣቶች ወደዚህ ይገባሉ፣ ከዛ ከኤርፖርት ይመለሳሉ የሚሉ ዜናዎች ናቸው። አሁዳሉ ስደተኞቹ ባለፈው ሳምንት የእስራኤል መንግስትን ውሳኔ በመቃወም ባካሄዱት ሰላማዊ ሰልፍ ሰንሰለት አንገታቸው ላይ በማሰር አፋቸው ላይ ፕላስተር በመለጠፍ ተቃውሟቸውን ገልጸዋል። መርጋ ዮናስ። የሶማሊያው አክራሪ ደፈጣ ተዋጊ ቡድን አልሸባብ ኬንያ ውስጥ የሚጥለው አደጋ የሀገሪቱን ሰላምና ጸጥታ እያወከው ነው። ታዋዊዛ የተባለው የምስራቅ አፍሪካ የጥናት ተቋም እንዳመለከተው ባለፈው ጥቅምት አልሸባብ ኬንያና ሶማሊያን በሚያዋስነው አካባቢ በጣለው አደጋ ብቻ ከ50 በላይ ፖሊሶች ተገድለዋል። ተቋሙ እንደሚለው 78 ከመቶ ለሚሆነው ኬንያዊ አልሸባብ የደህንነት ስጋት ሲሆን፣ የሀገሪቱ የፖለቲካ ትኩሳትና አለመረጋጋትም ሌላው የኬንያውያን የስጋት ምንጭ መሆኑ ተገልጿል። የዶቼ ቬለው አንድሪው ዋሲክ ያዘጋጀውን ዘገባ ፀሐይ ጫን እንደሚከተለው አጠናቅረዋለች። በኬንያ ዋና ከተማ ናይሮቢ የሚገኘው የዌስትጌት የገበያ አዳራሽ ወከባ የበዛበት ነው። ሸቀጦችን በቅናሽ ለመግዛት የሚፈልጉ ሸማቾች የቀንሳት ቀንስ ክርክር በተጠራ ዋጋ ገዝተው ከሰዓት በኋላውን የትራፊክ መጨናነቅ ለማምለጥ የሚጣደፉ ሰዎች፣ ህጻናት ልጆቻቸውን በመንሸራተቻ የሚገፉ ወላጆች፣ የብረታ ብረት ድምጾች፣ በአጠቃላይ ቦታው በድምጾችና በእንቅስቃሴዎች የተሞላ ነው። በአዳራሹ ግድግዳ ጠርዝ ላይ የሚያስተጋባው የደህንነት ፍተሻ መሳሪያ ድምጽ ለአንዳንዶቹ ከፍተኛ የደህንነት ጥበቃ
የሚያመለክት ሲሆን ለአብዛኞቹ የወስቲጌት ሸማቾች ግን የተለየ ትርጉም አለው። ይህ ድምጽ በጎርጎሮሳውያኑ መስከረም 21 ቀን 2013 የ63 ሰዎችን ሕይወት የቀጠፈውን የሽብር ጥቃት የሚያስታውስ ድምጽ ነው። በዚህም የተነሳ ቀደም ሲል የተጠናከረ ፍተሻና ጥበቃ ያልነበራቸው የኬንያ መገበያያ ቦታዎች አሁን በገበያ አዳራሾችም ይሁን በቤተ ክርስቲያናት እንዲሁም የማህበራዊ ጉዳይ በሚፈጸምባቸው ቦታዎች የታጠቁና በተጠንቀቅ የሚጠብቁ የፖሊስ መኮንኖችን ማየት የተለመደ ሆኗል። በዌስትጌት የገበያ አዳራሽ የዶቼ ቬለ አንድሪ ዋሲኪ ያነጋገራቸው ሽላኑ ጉኒ የተባሉ ሸማች የጥበቃው መጠናከር ደህንነት እንዲሰማቸው አድርጓቸዋል። በጣም ደስተኛ ነኝ። እነዚህን ሁሉ ሰዎች መመልከት ደስተኛ ያደርጋል። ምክንያቱም ሰዎች የሽብር ጥቃቱን ረስተውታል። ዳግም ደስተኛም ሆነዋል። ኢኮኖሚያችንም እያንሰራራ ነው። ጆኒ ኬመን የተባሉ የዚሁ የገበያ አዳራሽ ደንበኛ በበኩላቸው ኬንያውያንን ከሽብር ጥቃት ለመጠበቅ የሀገሪቱ መንግስት በርቶ መስራት አለበት ይላሉ። በዌስትጌት የገበያ አዳራሽ ሲዘዋወሩ ስለ ሽብር ጥቃት የሚያስቡት አልፎ አልፎ ቢሆንም ቀደም ሲል በዚህ አዳራሽ በሽብር ጥቃት የተገደሉ ሰዎችን መርሳት ግን እንዳልቻሉ ይገልጻሉ። ያም ሆኖ ግን የገበያ አዳራሹ እንደገና መከፈቱና ስራ መጀመሩ ጥሩ ስሜት ፈጥሮላቸዋል። እንደገና መከፈቱ ለኛ መነቃቃትን ፈጥሮልናል። አዲስ የትግል መንፈስም ሰጥቶናል። አሸባሪዎች የሽብር ጥቃት ሲፈጽሙና ህንጻዎችን ሲያወድሙ ዋናው አላማቸው ሰዎች በቦታው የመታሰቢያ መናፈሻዎችን እንዲገነቡ ነው። እኛ ግን በዌስትጌት ይህንን እንዲያደርጉ አልፈቀድንላቸውም። ታዋዊዛ የተባለው ገለልተኛና ለትርፍ ያልተቋቋመ የምስራቅ አፍሪካ የጥናት ድርጅት በቅርቡ ኬንያውያን በደህንነት ስጋት በፖሊስና በጽንፈኝነት ላይ ያላቸውን አስተያየት የሚያሳይ ጥናት አውጥቶ ነበር። በዚህ ዘገባው ታዲያ የሀገሪቱ ዜጎች በፍትህ ስርዓቱ ላይ ጥርጣሬ እንዳላቸውና በፖሊስ ላይ ያላቸው አመኔታም ቢሆን የተለያየ መሆኑን አመልክቷል። 48 በመቶ የሚሆኑት ኬንያውያን በፖሊስ የህዝብ አገልግሎት ስራ ደስተኛ ነን ሲሉ፣ 33 በመቶ የሚሆኑት ደግሞ አለመደሰታቸውን ይፋ አድርገዋል። ድርጅቱ በ47 የኬንያ አስተዳደር ሮች አካሄድኩት ባለው ጥናት መሰረትም በማህበረሰብ ውስጥ ከ50 ኬንያውያን ለአንዱ ሽብርተኝነት ቀዳሚ የደህንነት ስጋት ተደርጎ ይታያል። ነገር ግን ድርጅቱ በቀጥታ ጥያቄ ካቀረበላቸው 10 ኬንያውያን 8ቱ ወደ 78 በመቶ የሚጠጉት ማለት ነው አልሸባብ ለሀገሪቱ ዋና የደህንነት ስጋት ነው ብለው እንደሚያስቡ ገልጿል። በዚህም የተነሳ በርካታ ኬንያውያን የሀገሪቱ ሰራዊት በሶማሊያ እንዲቆይ ድጋፋቸው እየጨመረ መጥቷል ሲል ጥናቱ አመልክቷል። የድርጅቱ ከፍተኛ የፕሮግራም ኃላፊ ቪክቶር ራቲንግ ጥናቱ የደረሰባቸው ተጨማሪ ጉዳዮች መኖራቸውንም ያብራራሉ። በሀገሪቱ ውስጥ የሽብር ጥቃት ዋና ጉዳይ ከመሆኑ በፊት ሰዎች ወደ ገበያ አዳራሾች ሲገቡም ሆነ ሲወጡ አይፈተሹም ነበር። አሁን ወደ ዌስትጌት ብትሄድ ግን የስጋት ደረጃው በጣም ከፍተኛ ነው። ስለዚህ የኛ ዘገባ በእርግጠኝነት የሚለው በጣም ከፍተኛ ቁጥር ያለው ህዝብ ማለትም ወደ 80 በመቶ የሚሆነው ዜጋ እስካሁን የአሸባብ የሽብር ጥቃት ሰለባ ሆና አለው በሚል ስጋት ውስጥ ይኖራሉ። ነገር ግን በተመሳሳይ መልኩ ዜጎች ጽፈኛ ቡድን ውስጥ እንዲገቡ የሚያደርጋቸው ምክንያት ምንድን ነው ብለን ስንጠይቃቸው አብዛኞቹ የሚሉት ስለ ስራ አጥነት እንደሆነ ነው። በኬንያ ዋና ከተማ ናይሮቢ ከአልሸባብ የሽብር ጥቃት በተጨማሪ የተደራጁ የወንጀል ቡድኖች የሀገሬውን ሰውም ይሁን የውጭ ሀገር ጎብኚዎችን ስጋት ላይ ጥሏልም ይላሉ። ስለ ደህንነት ሲወራ ምርጫን ተከትሎ በመንግስትና በተቃዋሚ ፓርቲዎች መካከል ተፈጥሮ የነበረው ውዝግብና ግጭትም ሌላው ለሀገሪቱ ዜጎች አሳሳቢ ጉዳይ ሆኖ እንደነበር ተገልጿል። እናም ኃላፊነት ያለው መንግስት ለህዝብ የሚበጀውን ሊያደርግ ይገባል ሲሉ ቪክቶር ራቲንግ ይመክራሉ። ፀሐይ ጫኔ። የአፍሪካ ህብረት ቢሾፍቱ በሚገኘው የእንስሳት ህክምና ማዕከል ቅጥር ግቢ ያሰራው የደስታ በሽታ መከላከያ ክትባት ባንክ ማዕከል ተመርቆ ተከፈተ። ማዕከሉ የዳልጋ ከብቶችን የሚያጠቃውን የደስታ በሽታ አይነት ለመመርመር ክትባት ለማከማቸትና ለማሰራጨት የሚያገለግል ሲሆን ለህብረቱ አባል ሀገራት በሙሉ አገልግሎት ይሰጣል ነው የተባለው። ማዕከሉን መርቀው የከፈቱት የህብረቱ ኮሚሽን ፕሬዚደንት መሐመድ ሙሳ ፋኪ ማዕከሉ በሽታውን ለመከላከል ብቻ ሳይሆን ጨርሶ ለማጥፋት የሚደረገውን ጥረት ለማፋጠንም በእጅጉ ጠቃሚ ነው። የአዲስ አበባ ወኪላችን ጌታቸው ተድላ ኃይለ ጊዮርጊስ ዝርዝር ዘገባ ልኮልናል። የደስታ በሽታ በእንግሊዝኛው ቃል ሬንደርፐስት የሚባለው እንስሳን በከፍተኛ ደረጃ እንደሚያጠቃ የሚታወቅ ነው። የአፍሪካ ህብረት ለመላው አፍሪካ የደስታ በሽታን የመከላከያ እና የክትባት ማሰራጫ ባንክ አሳንጾ ማዕከሉን አስመርቋል።
በስርዓቱ ጥረት ተደረገላቸው አምባሳደሮችና የሚመረከታቸው የዓለም አቀፍ ድርጅት ተጠሪዎች ተገኝተዋል። የአፍሪካ ህብረት የኮሚሽኑ ፕሬዝዳንት ማማት ሙሳ ፋኪ እኔ ራሴን በሆነ አሉ ገጠር የተወለድኩና በከብት ጥበቃ ላይ ተሰማርቼ ያደግሁ በመሆኔ በፍቅር የማይወና ደግሞ ዛሬ ህብረቱን ድመራ የተሰየምኩበት ልክ አንደኛ አመቱ በመሆኑ እለቱን በስሜት ነው የማየው ብለዋል። ሳጂዲን ማላዲ ይህ በሽታ በጣሙን ህይወትን የሚቀጥፍ ነው። በአፍሪካ ውስጥም ሆነ ከአህጉራቱ ውጪ የተራባ ነው። እኔ በግል ህይወቴ ያየሁት የተገነዘብኩትና የነርኩበት ህይወት ነው። ስለዚህ በዚህ ረገድ ወደ ድል መደረሱ የበርካቶች ውጤት ነው። Cette victoire est donc le résultat des efforts combinés de nombreux acteurs. የዚህ የክትባት ባንክ ማዕከል መመስረቱ ለአህጉራቱም ሆነ ለሌሎች ጠቃሚነቱን አስረድተዋል። L'éradication de la peste bovine የደስታ በሽታን ከስር መንቀሉ ብቻ ሳይሆን አሁን እንዳገረሽ በመቆጣጠር ከሌሎች ተዛማጅ በሽታዎች ያሉትን ሁሉ እንዲሁ በመቆጣጠር የአፍሪካን እድገት ከመገቱ እና የእንስሳት እርባታን ሁሉ ከመፍታተኑ መታደግ ማለት ነው። የደስታ በሽታን ከማጥፋቱ ጋራ በተጓዳኝ ከአባላት ሀገሮች ጋራ በእንስሳ የእርባታ አስተዋጽኦ ከሚሰራው እህት ድርጅት ዋናው ጽፈት ቤት በናይሮቢ ካለው ጋርም በተቀናጀ መልኩ የሚሰራ መሆኑ አበረታታች ነው። ጽፈት ቤቱም ዳይሬክተር እዚህ በመገኘታቸው ምስጋናችን ይድረሳቸው ላለሁ። ይህ የደስታ በሽታ ከእንግዲህ በማገረሽበት የሚሰራና ሌሎችም እንስሳን የሚያጠቁ በሽታን ሁሉ ከአፍሪካ የሚወገድበት ስራን የሚያረጋግጥ መሆኑ ነው። ne se reproduiront plus et aider à éradiquer d'autres maladies animales. ዶክተር ምስራቅ መኮንን በግብርና ሚኒስቴር በእንስሳ እና የአሳ እርባታ ዘርፍ ሚኒስትር ዴታ የደስታን በሽታ ለመቋቋም አስፈላጊነቱን ይገልጹት። የደስታ በሽታ በዓለም ላይ ብዙ ችግሮችን ያስከተለ በሽታ ነው። ብዙ የዳልጋ ከብቶች የገደለ በሽታ ነው። በተጨማሪም ደግሞ የአርብቶ አደሩንም ህይወት ለብዙ ችግሮች ያጋለጠ ይህን በሽታ ለመቆጣጠርና ለማጥፋት በዓለም ላይ ብዙ ስራዎች ተሰርተዋል። የዚህ ተቋም በተጨባጭ ተግባሩ ከምን ላይ እንደሆነ በመዘርዘር ይሄ ክትባት በትክክልም የሚፈለገው ዶስ ተሰጥቶ እንስሳቶቹን ከበሽታ ይከላከላቸዋል የሚለውን ነገር ያረጋግጣል ማለት ነው። ችግር ካለበትም ደግሞ ችግር መኖሩን ያረጋግጣል። ስለዚህ እሱ ሳያረጋግጠው ወደ ስራ መገባት የለበትም ነው አቋም የወሰዱት የአፍሪካ መንግስታት ማለት ነው። ስለዚህ የደስታ በሽታን ከያገራችን እናጠፋና ነጻ ልንወጣ ከሆነ የምናመርተው ክትባት ጥራት ያለው መሆን አለበት። እንግዲህ ጥራት ኖሮቱም ደግሞ ታች ላይ ብቃት ያለው ባለሙያ ከሌለ ያንን በደንብ በሳይንሱ መሰረት የሚሰራው ሰው ከሌለ ሌላ ችግር ሊመጣ ይችላል ማለት ነው። ስለዚህ እነዚህ ሁሉ በአቅም ግንባታም ጭምር እየተሰሩ የመጣበት ሁኔታ ነው ያለው። ለኢትዮጵያስ ጥቅሙ? ኢትዮጵያ እንደሚታወቀው ትልቅ የላይቭስቶክ ወይም ደግሞ የዳልጋ ከብት ያላት ሀገር ናት። ከአፍሪካ አንደኛ ናት ማለት ነው በቁጥር። ስለዚህ እንደዚህ አይነት በሽታዎች ኢትዮጵያን ሲያጠቁ አብዛኛው የአፍሪካ ያላትን ሀብት የሚያጠቃ ነው ማለት ነው። ስለዚህ በአፍሪካ ደረጃ መንግስታት በወሰኑት መሰረት የራሳቸው ተቋም እንዲኖራቸው ይሄንን በሽታ ለመከላከል ለመቆጣጠር ያው ቫይራል ነው። ስለዚህ የሚቻለው በክትባት መቆጣጠር ነው ማለት ነው። ጌታቸው ተላ ሀይ ጊዮርጊስ ለዶቼ ቬለ ራዲዮ ከአዲስ አበባ። የምትከታተሉት ከዶቼ ቬለ የሚሰራጨውን የአማርኛ ዝግጅት ነው። ዜና መጽሔታችን ይቀጥላል። እስራኤል ከዚህ ቀደም ከፍልስጤሞች ጋር ባደረገችው ውል መሰረት ከፍልስጤሞች ጋር ሁለት መንግስታት ለመመስረት እንድትደራደር የአውሮፓ ዲፕሎማቶችና ፖለቲከኞች አሁንም እያሳሰቡ ነው። አካባቢውን ትናንት የጎበኙት የጀርመን ውጭ ጉዳይ ሚኒስትር ዚግማር ጋብርኤል እንዳሉት የእስራኤል መሪዎች የሁለት መንግስታት መፍትሄ ከሚለው መርህ ለመላቀቅ ማቅማማታቸው አውሮፓዎችን እያሳሰበ ነው። ብራስልስ ተሰብስበው የነበሩት የፍልስጤም ለጋሽ ሀገራት ተወካዮችም የፍልስጤምና የእስራኤልን ውዝግብ ለማስወገድ አብነቱ የሁለት መንግስታት ድርድር ነው ብለዋል። የአውሮፓ ፖለቲከኞችና ዲፕሎማቶች መልእክት የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ አወዛጋቢዋን የኢየሩሳሌም ከተማን የእስራኤል ዋና ከተማ እንደሆነች እውቅና መስጠታቸውን በቀጥታ የሚቃረን ነው። የብራስልስ ወኪላችን ገበያው ንጉሴ የተከታዩን ዝርዝር ዘገባ ልኮልናል። በስብሰባው የመንግስታቱ ድርጅት የአሜሪካና የሩሲያ ተወካዮች እንዲሁም ቁልፍ የሆኑ የመካከለኛው ምስራቅ አገሮች የውጭ ጉዳይ ሚኒስትሮች ተካፍለዋል። የእስራኤልና የፍልስጤም ሚኒስትሮችም በስብሰባው የተገኙ ሲሆን ፕሬዝዳንት ትራምፕ አሜሪካ ኢየሩሳሌምን የእስራኤል ዋና ከተማ መሆኗን እውቅና የሰጠች መሆኑን ካስታወቁ ወዲህ
የዚያን ስብሰባ ሲካሄድ የመጀመሪያው ነው። እስራኤልንና ፍልስጤምን የዘመናት ጦርነትና ግጭት ለመፍታት ኢየሩሳሌምን የእስራኤልና የፍልስጤም ዋና ከተማ ያደረገ የሁለት መንግስት የመፍትሄ ሐሳብን መሰረት የሚያደርገው ድርድር እስካሁን ውጤት ባያስገኝም ሐሳቡ ግን ዋና የሰላሙ ድርድር መነሻ እንደሆነ ቆይቷል። ይሁን እንጂ ፕሬዝዳንት ትራምፕ በቅርቡ ኢየሩሳሌምን የእስራኤል ዋና ከተማ አድርገው ለብቻቸው መወሰናቸው ድሮም አዝጋሚ የነበረውን የሰላም ሂደት ጭራሽ እንዲቆም አድርጎታል። የአካባቢው ግጭቶች ዋና መነሻ በመሆን የሚታወቀው የእስራኤልና ፍልስጤሞች ችግር እንዳይባባስና ድሮም ሰላም የሌለው የመካከለኛው ምስራቅ አካባቢ አሁንም ወደ ሌላ ዙር ጦርነት እንዳይገባ ስጋት አጭሯል። የአውሮፓ ህብረትና ኖርዌይን የመሳሰሉ መንግስታት ግን ቀደም ሲል በመንግስታቱ ድርጅት ጭምር የተወሰነውን የሰላም መነሻ ሐሳብ በመደገፍ የሰላም ሂደቱ እንዳይቋረጥ የበኩላቸውን እያደረጉ እንደሆነ ነው የሚታመነው። የለጋሽ ሀገሮችና የፍልስጤም እስራኤል ሚኒስትሮች ልዩ ስብሰባም የሰላም ድርድሩ ሊቀጥል በሚችልበት ሁኔታ ለመወያየትና የጋራ ስልት ለማዘጋጀት እንደሆነ ተገልጿል። ስብሰባውን የመሩት የኖርዌይ የውጭ ጉዳይ ሚኒስትር ወይዘሮ ኤሪክሰን ስብሰባ ያስፈለገበት ምክንያት ዓለም አቀፉ ህብረተሰብና ባለድርሻ አካላት የሁለት መንግስታት የመፍትሄ ሐሳብን በመደገፍ ለሰላም ድርድሩ መሳካት የጋራ አቋምና ስትራቴጂ እንዲኖራቸው ለማድረግ ነው ብለዋል። ወይዘሮ ኤሪክሰን የሰላም ድርድሩ እንዲቀጥል ለማድረግ አንድ የጋራ አጠቃላይ እቅድ የሚያስፈልግ መሆኑን በመግለጽም መሰረታዊ በሆኑ ጥያቄዎች ላይ በድርድር መስማማት ካልተቻለ የሰላሙ ሂደት ሊገፋ እንደማይችልም አስታውቀዋል። በዋና ዋና ጉዳዮች ማለት በድንበር፣ በደህንነት፣ በህዝቦች እንቅስቃሴ፣ በኢየሩሳሌም ሁኔታ፣ በስደተኞች ጉዳይና በመሳሰሉት ተደራድሮ መፍትሄ ካልተገኘ የሰላሙ ሂደት ሊቋጭ አይችልም በማለት ስብሰባው በእነዚህ መሰረታዊ ጉዳዮች ላይም እንደተወያየ አስታውቀዋል። ወይዘሮ ሞገረኒ በበኩላቸው በሰጡት አስተያየት ሁሉም ወገኖች በዚህ ስብሰባ የተገኙበትና የህብረቱም ተሳትፎ መሰረቱ የእስራኤልና ፍልስጤሞች ችግር መፍትሄው የሁለት መንግስት መፍትሄ ነው የሚለው መሆኑን አጽንኦት ሰጥተውታል። The basis and objective of our engagement is and remains the two-state solution with Jerusalem as future capital of both states. የሁላችንም ተሳትፎና የስብሰባው ዓላማ የሁለት መንግስት የመፍትሄ ሐሳብና ኢየሩሳሌምን የሁለቱ መንግስታት ማለት የእስራኤልና የፍልስጤም ዋና ከተማ የሚያደርገው ነው። ይህ አቋም የኦስሎውን ስምምነትና የዓለም አቀፍ ሕግን በተለይም የመንግስታቱ ድርጅት የጸጥታው ምክር ቤት ያሳለፈውን ውሳኔ መሰረት ያደረገ ነው በማለት በመካከለኛው ምስራቅ የሰላም ሂደት ይህ የመፍትሄ ሐሳብ ዋናው መሰረት መሆኑ መታመን እንዳለበት አስረድተዋል። ፕሬዚዳንት ትራምፕ በኢየሩሳሌም ላይ የወሰዱት አቋም ግን ይህን ዓለም አቀፍ ህብረተሰብ የተስማማበትን የድርድር መነሻ ሐሳብ የሚሽር ሲሆን የአሜሪካንንም የአደራዳሪነት ሚና ጥያቄ ውስጥ የሚያስገባ ሆኗል። ወይዘሮ ሞገረኒ በመግለጫቸው ህብረቱ 42.5 ሚሊዮን ዩሮ ለፍልስጤም ተጨማሪ እርዳታ የለገሰ መሆኑንም አስታውቀዋል። ገበያው ንጉሴ ለዶቼ ቬሌ ራዲዮ ብራስልስ። ዜና መጽሔቱ እስካሁን የተከታተላችሁትን ይመስል ነበረ። ወደ ሳምንታዊው የባህል መድረክ ዝግጅታችን ባጭር ሙዚቃ እንለፍ። ከሙዚቃ ፋታ ወደ ሙዚቀኛ ታሪክ ነው የምናልፈው። የዕለቱ የባህል መድረክ ዝግጅታችን ባለፈው ሳምንት በሞት ስለተለየው ስለ ደቡብ አፍሪካዊው የጃዝ አባት ሂዩ ማሴኬላን የህይወት ታሪክና ከኢትዮጵያውያን ጋር ስለነበረው ትውውቅ ነው የተጠናቀረው። አዜብ ታደሰ እንደሚከተለው አዘጋጅታዋለች። የባህል መድረክ ታዋቂው የጃዝ ሙዚቃ አባትና በተለይ በትራምፔት ድንቅ አጫዋታቸው የሚታወቁት ሂዩ ማሳኬላ የዛሬ 6 ወር ግድም በሞሮኮ የአፍሪካ ሀገራትን የመልካም አስተዳደር ሁኔታን በሚያጠናው በሞ ኢብራሂም አመታዊ ስብሰባ መድረክ ላይ ያቀረቡትን ሙዚቃ ነበር ያደመጥነው። ጤና ይስጥልኝ አድማጮች፣ እንደምን ሰነበታችሁ? ባለፈው ሳምንት ረቡዕ ታዋቂው አፍሪካዊ የጃዝ ሙዚቃ ተጫዋች ሂዩ ማሳኬላ በ78 አመታቸው በትውልድ ከተማ ጆሃንስበርግ ደቡብ አፍሪካ ውስጥ
ከዚህ ዓለም መለየታቸው በተሰማ ጊዜ የዓለም ብዙሃን መገናኛዎች የሐዘን መግለጫቸውን አስተጋብተዋል። ሙዚቃቸውንም በደማቅ ከፍ አድርገው ማሰማታቸውን እንደቀጠሉ ነው። በድንገት ከዚህ ዓለም መሞታቸው የተሰማው ድንቅ የትራምፔት ተጫዋቹ የአፍሪካ ጃዝ አባት ዮማሳኬላ በትውልድ ሀገራቸው በደቡብ አፍሪካ አፓርታይድን ለመጣል ከፍተኛ ትግልን በማድረጋቸው ይታወቃሉ። ዮማሳኬላ በጎርጎሮሳዊው በ1960ዎቹ ከታዋቂዋ ደቡብ አፍሪካዊት ከያኒ ከማሪያ ማኬባ ጋርም የትዳር ጓደኛ ነበሩ። ደቡብ አፍሪካዊው የጃዝ ሙዚቃ ቀንቃኝ ዮማሳኬላ በኢትዮጵያውያን ዘንድ ምን ያህል ይታወቃሉ? በለቱ ዝግጅታችን የደቡብ አፍሪካዊውን የጃዝ አባት የህይወት ታሪክ እየቃኘን ከኢትዮጵያውያን ጋር ያላቸውን ተሞክሮ የሚያጫውቱንን እንግዶች ይዘናል። መልካም ቆይታ። አፍሪካው የጃዝ ሙዚቃ አባት በተለይ ደግሞ በትራምፔት የሙዚቃ መሳሪያ ድንቅ አጫዋታቸው በአለም ታዋቂነትና ተወዳጅነት ያተረፉት ደቡብ አፍሪካዊው ከያኒ ዮማሳኬላ ባለፈው ረቡዕ ከዚህ ዓለም መለየታቸው የተሰማው ቤተሰቦቻቸው በትዊተር ባወጡት መግለጫ ነበር። ማሳኬላ በወንዶች የዘር ፍሬ ማመንጫ ማለት በፕሮስቴት ካንሰር ህመም ምክንያት ከዚህ ዓለም በሞት እንደተለዩ ቤተሰቦቻቸው ባሰራጩት የትዊተር መልእክት ጽፈዋል። በዚሁ በትዊተር የማህበራዊ መገናኛ መድረክ ላይ በተሰራጨው መልእክት ላይ ማሳኬላ የምንወደው አባታችን፣ ወንድማችን፣ አያታችን እንዲሁም ጓደኛችን ነበር። ከኛ በመለየቱ ልባችን በሐዘን ተሰብሯል ይላል። ለየት ያለ የፈጠራ አውቀት ያላቸውን ኢትዮጵያውያን ወጣቶች በማሰልጠንና በመደገፍ እንዲሁም ወጣቶቹ የመነሻ ካፒታል እንዲያገኙ በማስቻል ሐሳባቸውን ይበልጥ እንዲያፈልቁ የሚረዳ ተቋም በእንግሊዘኛ መጠሪያው ብሉሙን ኢትዮጵያን የመሰረተችው ዶክተር ኢሌኒ ገብረመድን በተለይ በወጣትነት ዘመኗ የዮማሳኬላን ሙዚቃ አድማጭ እንደነበረች ነግራናለች። ዶክተር ኢሌኒ የከፍተኛ ትምህርቷን በተለይ በሰሜን አሜሪካ ውስጥ ስትከታተል ዮማሳኬላ የቀረቡበት የሙዚቃ መድረክ ዝግጅትን ካንዴም 2-3 ገብታ ይታለች። አሁን በቅርቡ 6 ወር ባልሞላ ጊዜ ውስጥ ሞሮኮ ላይ የመልካም አስተዳደር ሁኔታን በሚያጠናው በሞ ኢብራሂም አመታዊ ስብሰባ ዶክተር ኢሌኒ ማሳኬላን በቅርበት አግኝታቸው ለኢትዮጵያ ያላቸውን ፍቅር ደጋግመው ነግረዋታል። ፎቶግራፍም አብራቸው ለመነሳት እድሉ ገጥሟት ነበር። ዮማሳኬላ ያው እንግዲህ ዛሬ 20-30 ዓመት በፊት በደንብ ማጠምታቸው አርቲስት ናቸው። በጣም በጣም በአፍሪካ አንጋፋ የአፍሪካን ጃዝ መስራች ናቸው ማለት ይቻላል። ትራምፔት ላይ እና አሜሪካን ሀገር ተማሪ ያለው የተለያየ ጊዜ ምናልባት 3-4 ጊዜ ለዋሽንግተን አካባቢ፣ ኒውዮርክ አካባቢ ኮንሰርት ሲሰጡ ሄጄ ተሳትፌያለሁ። ግን በአካል ማለት በራሴ አግኝቻቸው አላውቅም ነበር። አሁን ቅርብ ጊዜ አጋጣሚ ሞሮኮ ላይ የተደረገ ዓለም አቀፍ ስብሰባ ላይ እንደ አንድ ተሳታፊ አርቲስትም እንደገናም እንደ እንግዳም ሆነው ተጋብዘው የሞ ኢብራሂም ፋውንዴሽን ስብሰባ ነበር። ከላይ ለሚቀርቡ ሰምቼ ወደ ዝግጅቱ በሚደረግበት አዳራሽ ኩሳለው ባጠገቤ ሲሄዱ አየኋቸው። ማለት አቅርቤ አየኋቸው፣ ሮጬ አገኘኋቸው እና በቃ በጣም ደስ አለኝ እና ነገርኳቸው። ስንት አመት በፊት በቃ ተማሪ ያለው ስለ አፍሪካ አንድነት፣ ስለ አፍሪካ እድገት፣ ስለ አፍሪካ ነጻ መውጣት በተለይ ደቡብ አፍሪካ በጣም ያኔ በዩኒቨርሲቲ ላይ ተቃዋሚ የአሜሪካ ያቀፉት ካምፓኒዎች በደቡብ አፍሪካ በአፓርታይድ ጊዜ ተቃዋሚ ነበርኩ አንዷ ነኝ እና ሰንፈን የደመጥኩ ነበር በዛን ጊዜ እና በጣም ነው የምወደው አድማቂ ነኝ ብዬ ቀረብኩኝ እሳቸው ጋር። ደስ አላቸው። እስቲ ኮንሰርት ኢትዮጵያ እንደው ባደርግ ደስ ይለኛል፣ አዘጋጅልኝ፣ በቃ መጣለሁ እንደውም ስሟን ውሰድ ብለው ለረዳታቸው ነገሩ። እንደውም በቃ ትረዳኛለች፣ እኔ ኢትዮጵያ ሂጅ ኮንሰርት መስጠት ፈልጋለሁ ምናምን ብለው እንደዚሁ እየተጫወትን ወደ አዳራሹ ገባን። ከዛ ስንገባ ያው ቦታችንን ስንወስድ ተራቸው ሲደርስ ፐርፎርም ለማድረግ ስቲሜላ የሚባለው
በጣም ታዋቂ እና በጣም ወደው ዘፈን በቃ አንደኛ የሳቸው ዘፈን እሱን ሲጫወቱ በቃ ማይ በጣም ልቆጣጠር አልቻልኩም። በጣም ተሰማኝ ስለታደረብኝ ለካ ለመጨረሻም ጊዜ ሊሆናል እንግዲህ ያኔ ግን አላወቅኩም። ማያቸውም በቤትም ደግሞ ከተወሰነ ወር በኋላ ነው እንግዲህ ያረፉት። በኋላም ደግሞ ሰባው አልቆ ኢንፍረንሱ አልቆ በሁለተኛው ቀን ተሳፍሬ አውሮፕላን ወደ አዲስ አበባ ስመለስ ፓሪስ አድርጌ ነው የመጣሁት። ወደ ፓሪስ ሄዶ በረራ ላይ አጋጣሚ ቅርቤ አውሮፕላን ውስጥ ተቀምጠው እንደገና አየኋቸው። እንደገናም አናገርኳቸው። አሁንም ኢትዮጵያን እንዴት እንደሚወዱና ኢትዮጵያ ለመምጣት እንደሚፈልጉ ነገሩኝ። ና በቃ በጣም አዎ መድረግ አለብን መሆን አለበት ኢትዮጵያኖች በጣም ብዙ የሚወዱ ሳሉቸው ና ቃ There's a train that comes from Botswana, from Swaziland and Lesotho. There's a train that comes from Malawi and from Namibia. And this train brings with it young and old African men who come and work on conscription in the gold and mineral mines of Johannesburg and its surrounding metropoli, 16 hours a day for almost no pay. Deep, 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 deep down in the belly of the earth, when they digging and drilling for that mighty shiny evasive stone, or when they dish that mishmash mush food into their iron plates with an iron shovel, or when they sit in their funky, flea-ridden, filthy barracks, think about their lands and herds that have been taken away from them, about their loved ones that they may never see again. And when they hear that choo-choo train a screaming and a puffing in the far-off distant horizon, they always cuss and they curse the cold train that brought them to Johannesburg. ማሳኬላ በመድረክ ላይ ማዜም ብቻ ሳይሆን አብዛኛው ሙዚቃዎቻቸው በትረካዎች የታጀቡ መሆናቸውን አድናቂዎቻቸው ይናገራሉ። በጎርጎሮሳዊው 1939 ዓ.ም ምረት በምስራቃዊ ጆሃንስበርግ በካዋጓኳ ከተማ የተወለዱት ሂው ራምፓሎ ማሳኬላ በ14 ዓመታቸው ፒያኖ መጫወት መጀመራቸው ለጥቆም በጣም ይፈልጉት የነበረው ትራምፔት የሙዚቃ መሳሪያን መጫወት መቀጠላቸው የታሪክ መዝገባት ያሳያሉ። በዚህም ማሳኬላ ከ50 ዓመታት በላይ በትራምፔት ሙዚቃ ጫዋታቸው በዓለም ተደናቂነትን አትርፈዋል። በኢትዮጵያ የሸገር ራዲዮ የለዛ መርሃ ግብር አቅራቢው ብርሃኑ ድጋፌ ሂው ማሳኬላን የዛሬ 13 ዓመት ግድም ኢትዮጵያ መጥተው አነጋግሯቸዋል። በኢትዮጵያ እንግዲህ እኔ አንድ ጊዜ እንደመጣ ነው ማቀው ፓስ በግሌም ያገኘሁትና ያነጋገርኩት አንድ ጊዜ ነው። ምናልባት ዓመተ ምሕረቱን ልሳሳት እችላለሁ። ከ14 ዓመት 13 ዓመት በፊት ነው። እዚህ የመጣበት ምክንያት ከኤችአይቪ ጋር በተገናኘ የሚሰራ አንድ ስራ ነበር። ሸራተን ሆቴል ውስጥም ደግሞ ከአብዛኛው የአፍሪካ ክፍሎች የመጡ የተለያዩ ድምፃውያን ትርኢታቸውን ያቀረቡ ነበረ። ከነዚህ መካከል አንዱ ሂው ማሳኬላ ነው። እና ሂው ማሳኬላ እኔ እንዳየሁት ስብዕናው በጣም የሚናገር እንደውም በነበረው ፕሬስ ኮንፈረንስ ላይ ጋዜጠኞች ትንሽ ፈዘዝ ብለን ሳይም እና እንዴት ነው ቁጭ ብለን እኛ ብዙ የሚጠየቁ ጥያቄዎች እያሉ ለምንድነው ማትጠይቁት ነበረ ያለው። እና እኔ የጠየቅኩት ጥያቄ ነበረ በጊዜው እና የመለሰልኝ መልስ ትንሽ ሁሌ ይገርመኛል። እናንተ የአፍሪካ ሙዚቃውያን እና ሙዚቀኞች የዓለምን ችግር እናንተም እንደ አፍሪካውያን ሙያተኝነታችሁ የአፍሪካን ችግር መፍትሄ እንሰጣለን ወይም እንፈታለን ብላችሁ ታስባላችሁ ብዬ ጠይቄው ነበር። እና የመለሰልኝ የአፍሪካን ችግር እኛ አፍሪካውያን ሙዚቀኞች ብቻችንን መፍታት ብንችል ኖሮ የዛሬ ስንትና ስንት ዓመት የሳውዝ አፍሪካን ችግር ማሪያ መኬባ በፈታቸው ኖሮ የሚል መልስ ነው የሰጠኝ። ሌላስ ስለ ሂው ማሳኬላ ምን የምትነግረኛለህ? እንግዲህ ሂው ማሳኬላ ብዙዎች እንደሚያውቁት የሳውዝ አፍሪካ የጃዝ አባት እየተባለ ነው የሚጠራው። ሂው ማሳኬላ ስቴጅ ላይ መሰል ወይም ደግሞ ሙዚቃ መጫወት ብቻ ሳይሆን ታሪክ ነው የሚናገረው። ለምሳሌ ቲሚላ የሚል ዘፈን አለው። ቲሚላ ሲጀምር በባቡር ድምፅ ነው ይሄ የከሰል ድንጋይ ባቡር የሚያጓጉዝ አለ እና ከሳውዝ አፍሪካ ከናሚቢያ ከሁሉም ከአብዛኛው ከዚምባብዌ ከደቡብ አፍሪካ አካባቢ ያሉ አገሮች የሚመጡ በርካሽ ገንዘብ የሚሰሩ
ጉልበታቸውን የሚበዘበዙ ሰራተኞችን የሚያጓጉዝ ባቡር ነው። አሁን እሱን ሙዚቃ ለሚሰማው ሰው ትረካውን ይገባዋል። በቃ የሙዚቃ ብቻ ሳይሆን ታሪክ እየተናገረ እንደሆነ ግልጽ ያደርጋል። ኦሂዮ ማሳኬላ በዘፈኖቹ ስቴጅ ላይ ፐርፎርመንስ ሲያደርግ ይህንን መንገድ ነው የሚጠቀመው እና በዚህ መልኩ ነው ለየት የሚያደርገው ከሌሎቹ ከመሳሪያ ተጫዋችነቱ ከድምፃዊነቱ ባሻገር። ኦሂዮ ማሳኬላ በሳውዝ አፍሪካ የዘር መድሎ በአፓርታይድ ዘመንም ብዙ የታገለ ሰው ነው። ብዙ ጊዜውን ከሳውዝ አፍሪካ ወጥቶ በእንግሊዝና በአሜሪካ ነው ኑሮውን ያደረገው። ያው ለሁለት አመት በትዳር አብረው የነበረችው ሌላኛዋ ሳውዝ አፍሪካ ዊት ድምፃዊት ማሪያ ማኬባ ልክ ሁለቱም ጸረ አፓርታይድ ትግል ውስጥ ትልቅ ሚና የነበራቸው አፍሪካውያን ናቸው። This is ታዋቂው የደቡብ አፍሪካ የጃዝ ሙዚቃ አባት ኦሂዮ ማሳኬላ በተለይ ፓታ ፓታ በሚባለው ሙዚቃ በዓለም አቀፍ ደረጃ ታዋቂነትን ካተረፈችው ከደቡብ አፍሪካዊቷ ታዋቂ ሙዚቃ አቀንቃኝ ማሪያ ማኬባ ጋር ከጎርጎሮሳዊው 1964 እስከ 1966 ዓ.ም ተመረተ በትዳር ቆይተዋል። ነገርን ነገር ያነሳዋል ነውና አድማጮች፣ ማሪያ ማኬባ ያገራችን የሙዚቃ ንጉስ የጥላሁን ገሰሰን የጥንቱ ትዛለኝ የተባለውን ዜማውን በማቀንቀኗ በሀገራችን የበልጥ ታዋቂነት ማግኘቷን ያውቁ ኖሯል። ያውሉ ጨዋታሽ የጥንቱ ትዛለኝ ካንቺ ቤት ለየት የደቡብ አፍሪካው የጃዝ ሙዚቃ አባት ኦሂዮ ማሳኬላ የአሜሪካኑን የሙዚቃ ሽልማት ማለት ሁለት ግሪሚ አዋርድስ እንዲሁም በዓለም አገሮች ዙሪያ በርካታ ሽልማቶችን አግኝተዋል። ኦሂዮ ማሳኬላ የዛሬ 8 ዓመት ለአድማጭ ጆሮ ባደረሱት ፎላ በተሰኘው የሙዚቃ አልበማቸው አንድ ዜማ እውነተኛ ባልሆኑ የአፍሪካ ፖለቲካ መሪዎች መራጮች ከምርጫ በኋላ ባዶ እጃቸውን እንደሚቀሩ ፖለቲከኞች ከቃላት ድርደራ ባለፈ የሚገቡትን ቃል ኪዳን ገቢራዊ እንደማያደርጉ አዜማዋል። የተለያዩ ሙዚቃዎችን በማቀናበርና በሳክስፎን የሙዚቃ መሳሪያ ድንቅ አጨዋወቱ የሚታወቀው ኢትዮጵያዊው ጆርጋ መስፍን ባለፈው መስከረም ወር ኒውዮርክ ሊንከን ሴንተር ባቀረበው ሙዚቃ ላይ የአፍሪካ የጃዝ አባት ኦሂዮ ማሳኬላ በመድረኩ በዳኝነት ጠረጴዛ ላይ ታድሞ አግኝቷቸዋል። በአፍሪካው ሙዚቀኛ ኦሂዮ ማሳኬላ ጋር ባለፈው ሴፕተምበር ሊንከን ሴንተር ካናል ፕሮጀክት ከሚባል ጋር የኔን አንድ ኮምፖዚሽን አቀርብ ነበርና እሱ እንደ ታዛቢ ነበር የነበረው እና አንድ የኔን ኮምፖዚሽን ተጫወትኩለት ከባንድ ጋር ሆነ እና በጣም ኢንካሬጂንግ ነበረ። እንዲያውም አንድ ሆቴል ነበረ ማለት ነው እና ለማውራት እድል አግኝቼ ነበረ እና ኢትዮጵያን ይወዳል ኳታ ጊዜ ኢትዮጵያ ለሳውዝ አፍሪካ ያደረገችን እርጋታ ኔልሰን ማንዴላ እዚህ መጥቶ እንደነበረው ምናምን ስለሚያውቁ በክብር ነበር ያናገሩን። ግን ለእኛ ለሁላችንም ያው እንደ ፈር ቀዳጅ ነው ማለት የአፍሪካን ሙዚቃ በትክክል ለብዙ አመት ለዓለም ህዝብ ያስተዋወቀ ስለሆነ እናከብረዋለን። በጣም ተሰፊ መሪ ያለው እና በጣም የሚያበረታታ ሰው ነው። በቃ ለት ሙዚቀኞችን ማሳደግ የሚያስብ ነበር። ሰውነታቸው ውስጥ በተሰራጨው የነቀርሳ በሽታ በ78 አመታቸው በድንገት ከዚህ ዓለም በሞት የተለዩት የአፍሪካው የጃዝ አባት ኦሂዮ ማሳኬላ በደቡብ አፍሪካ ስዌቶ ውስጥ በህይወት ዘመናቸው ለሀገራቸው ብሎም ለዓለም ህዝብ ያበረከቱትን አስተዋጽኦ በማውሳት በደማቅ የጃዝ ሙዚቃ መድረክ ታውሰዋል፣ ምስጋናንም ተችረዋል። የኦሂዮ ማሳኬላ የሙዚቃ ህይወትን የሚያሳይ የፎቶግራፍ አውደ ርዕይ ጆሃንስበርግ ደቡብ አፍሪካ ውስጥ ተከፍቶላቸዋል።
የቀብር ስነ ስርዓታቸው ቤተሰቦቻቸውና የቅርብ ወዳጆቻቸው በተገኙበት እንደሚፈጸም ቤተሰቦቻቸው በማህበራዊ መገናኛዎች አሳውቀዋል። አድማጮች፣ የዛሬው ቀንበሬ እስከዚህ ነበር። ለቃለ ምልልሱ የተባበሩኝን ሁሉ በዶቸ በለስም እያመሰገንኩ ሰናበታለሁ። አዜብ ታደሰ ነኝ። ጤና ይስጥልኝ። የማጠቃለያ ዜና አሰማችኋለሁ። በኦሮሚያ መስተዳድር በአዳማ ከተማ ዛሬ በጸጥታ ኃይሎችና በነዋሪዎች መካከል በተፈጠረ ግጭት ቢያንስ 3 ሰዎች መቁሰላቸውን ነዋሪዎች ተናገሩ። ግጭቱ የተከሰከሰው ህገወጥ የተባሉ ቤቶች ለማፍረስ ሲሞከር ነው ተብሏል። ግጭቱ የነበረው ከከተማይቱ ወደ አሰላ በሚወስደው መንገድ መውጫ ላይ ባለችው ቦኮ በተባለች መንደር እንደነበረ ገልጿል። እስራኤል በ10,000 የሚቆጠሩ አፍሪካውያን ስደተኞችን ከሀገሯ ለማስወጣት ማቀዷን የኤርትራው ፕሬዝደንት አቶ ኢሳያስ አፈወርቂ አጥብቀው ተቹ። እስራኤል ስደተኞቹን ከሀገሯ ለማውጣት ከተስማማች ልትሰጣቸው ቃል ከገባችላቸው የገንዘብ መጠን በላይ ይገባቸዋል ባይ ናቸው ፕሬዝደንቱ። የኬንያ ከፍተኛ ፍርድ ቤት የሀገሪቱ 3 ቴሌቪዥን ጣቢያዎች በባለስልጣናት አማካይነት የተቋረጠባቸውን ስርጭት መልሰው እንዲጀምሩ ወሰኑ። የዜና ማሰራጫዎቹ ባለፈው ማክሰኞ ስርጭታቸው እንዲቋረጥ የተደረገው የተቃዋሚ መሪውን የራይላ ኦዲንጋ የማስመሰያ በዓለ ሲመት በቀጥታ እያስተላልፉ ባለበት ወቅት ነበረ። የዛሬው ጠቅላላ ስርጭታችን እስካሁን ነበር። መልካም ምሽት። Deutsche Welle, le journal. Carole Assignon. 10